የሽማግሌው ሶስቱ ምክሮች። በአንድ ወቅት ባልና ሚስት አብረው ሲኖሩ በመሃላቸው ልዩ የሆነ ፍቅር ነበራቸው። ሁለት ልጆችንም ወልደው ይኖሩ ነበር። ነገር ግን ችግር ላይ በመውደቃቸው ባል ሊሰራ ተስማምተው ራቅ ወዳለ ከተማ ሄዶ መስራት ጀመረ። ለተከታታይ 16 ዓመታት ከሰራ በኋላ ወደ ናፈቁት ቤተሰቦቹ ለመሄድ ሲነሳ ያልገመተው ነገር ከቀጣሪዎቹ ሰማ። ደሞዙ በተለያየ ምክንያት ተቆራርጦ ከሚጠብቀው ከግማሽ በታች ሆኖ 3000 ብር ተሰጠው። የተሰጠውን ተቀብሎ እግረ መንገዱን ሥራ ካገኘ እየሠራ ጠርቀም ያለ ብር ይዞ ቤተሰቦቹ ጋር ለመሄድ ተነሳ። በመንገዱ ላይ አንድ ሸምገል ያሉ አባት አገኘ። ወዴት ትሄዳለህ ልጄ? ከየት ነውስ የምትመጣው? አሉት። እሱም ከመጀመሪያው እስከ መጨረሻው ነገራቸው። እሳቸውም እንዲህ አሉት፣ እንግዲያውስ የምትፈልገውን ነገር ማግኘት ቀላል ነው። እንዴት አባቴ? ሲል ጠየቃቸው። እሳቸውም በል 1000 ብሩን አምጣና ነግርሃለሁ አሉት። የቸገረው ነውና አንስቶ 1000 ብሩን ይሰጣቸዋል። እኒህም አባት አቋራጭ ነው ብለህ በማታውቆ መንገድ አትሂድ። ይህ ምክር አንድ ነው። ሁለተኛውን 1000 ብር አምጣና ሁለተኛውን መንገድ ልንገርህ ይሉታል። እሱም በየዋህነት ሁለተኛውን 1000 ብር ይሰጣል። በማያገባህ አትግባ። ይሄ ደግሞ ሁለተኛው ምክሬ ነው ይሉታል። በቃ ይሄ ነው ቢላቸው፣ አሁን ልጄ ሶስተኛውን አምጣና በጣም አስፈላጊውንና የመጨረሻውን ስጦታዬን ልስጥህ አሉት። እሱም ሰጠ። ክፉ ለማድረግ አትቸኩል ብለውት በባዶ ኪሱ ከሶስቱ ምክሮቹ ጋር አሰናበቱት። እሱም ጉዞውን ወደ ቤቱ አደረገ። በመንገድ ላይ ነጋዴዎችን አግኝቶ እያወጋ ሲጓዝ መሸ። ነጋዴዎቹም ለምን በአቋራጭ አንሄድም በማለት ጉዞ ጀመሩ። እሱም አብሯቸው ጉዞ እንደጀመረ የሽማግሌው አባት ምክር አንድ ትዝ አለው። አቋራጭ ነው ብለህ በማታውቀው መንገድ አትሂድ። ስለዚህም ተመልሶ በሚያውቀው መንገድ ተጉዞ ብቻውን ከጨለመ ከተማ ገባ። የመሸበት እንግዳ ነኝ፣ እባካችሁ አሳድሩኝ በማለት ሰው ጠየቀ። አንድ የዛ ከተማ ሰውም ይኸውልህ የኔ ወንድም፣ እዛ ቤት ሂድ ያሳድሩሃል። ነገር ግን እዛ ቤት ሰው ገብቶ አይወጣም። ለማንኛውም ግን እድልህን ሞክር አለው። እሱም ወደ ተባለበት ቤት አንኳኩቶ ቤት የእንግዳ ነው ተብሎ ገባ። ታዲያ ከቤቱ ባለቤት ጋር ሲያወጉ ከየት እንደመጣ ቢነግረው ባለቤቱ ተገርሞ እንዴት ሆንክ? ተረፍክ? ባልከው መስመር ይመጡ የነበሩ ነጋዴዎች ተዘርፈው ነጋዴዎቹም ተገለው ከተማው ለቅሶ ብቻ እኮ ነው የሆነው አለው። ያቺ በ1000 ብር የገዛት ምክር በብር የማትገዛ ሕይወቱን አተረፈችለት ማለት ነው። ስለመሸ የቤቱን መቤት ምግብ ለእንግዳው ልታቀርብ ከጓዳ ብቅ አለች። እንግዳው
አይኑን ማመን አልቻለም። የተወሰነ አካሏ ብቻ ነው ሰው የሚመስለው። በዛ ላይ ማስፈራራቷ ወደ ጓዳው እስክትገባ ናፈቀ። ከዚች ጋር እንዴት ትኖራለህ? ብሎ ሊጠይቅ ሲል አንድ ነገር ትዝ አለው። በማያገባህ አትግባ። ሆዱ መጠየቅ እየፈለገ ፍላጎቱን ተቋቁሞ አደረ። ደግሞ ሌላ ፈተና። የቤቱ ባለቤት ከመሄድ በፊት የማሳይ ነገር አለኝ ብሎ ወደ ጓሮ ወሰደውና የሰው አጽም የሞላበት ሜዳ አሳየው። እንግዳውም ይሄ ምንድን ነው ማለት ፈልጎ ነበር። ነገር ግን በማያገባህ አትግባ ብሎ ራሱን እየነቀነቀ ዝም አለ። የቤቱ ባለቤትም ተገርሞ በእውነት አንተ የምትገርም ሰው ነህ። ይህ የምታየው ሰው ሁሉ ስለ ሚስቴ የማያገባቸውን አስተያየት ስለሰጡ ነው የተገደሉት። እንዳንተ እዚህ ቤት በእንግድነት የመጡ ነበሩ። አንተ ግን ታላቅ ሰው ስለሆንክ የሀብቴን አንድ አራተኛ ሰጥቻለሁና ይዘህ ትሄዳለህ ተብሎ ባለ ብዙ ሀብት ሆኖ ወደ ቤቱ ሄደ። እዛች ደሳሳ ጎጆ የደረሰው ከሌሊቱ 6 ሰዓት ነበር። ሁሉም ነገር ቢለወጥም ቤቱን ግን አላጣውም። በትልቅ እንጨት የምትዘጋ በሩን ገፋ ሲያደርጋት ተከፈተች። አይኑ ግን ከማያምነው ነገር ላይ አረፈ። ሚስቱ 2 ጎረምሶች መሃል ተኝታለች። በንዴት ጦፉ ትልቅ ድንጋይ አንስቶ ወደ ውስጥ ሊገባ ሲል 3ኛው ምክር ትዝ አለው። ክፉ ለማድረግ አትቸኩል። ከቤቱ ውጭ በተጋደመው ዛፍ ላይ ቁጭ ብሎ አደረ። ሚስትም በጠዋት ተነስታ ደፋ ቀና ስትል ድንገት ባሏን ስታየው እልልታዋን አቀለጠችው። ዘላ ተጠመጠመችበት። ከእንቅልፉ የነቃው ባል በመደናገጥ ላይ ሳለ እጆቹን ይዛ ወደ ቤት ገብታ 2ቱን ጎረምሶች አስተዋወቀችው። ይህ የመጀመሪያ ልጅህ ነው፣ ይህ ደግሞ 2ኛው ብላ። እንግዲህ የመጨረሻው ምክር የልጆቹን ነፍስ ከማጥፋት ረዳው ማለት ነው። ሰውየው 3ቱ የሽማግሌው አባት ምክሮች በደስታ ከቤተሰቡ ጋር እንዲቀላቀል አደረጉት። 1ኛ አቋራጭ ነው ብለህ በማታውቀው መንገድ አትሂድ። 2ኛ በማያገባህ አትግባ። 3ኛ ክፉ ለማድረግ አትቸኩል። እዚህ ላይ ያበቃን። ሰናይ ሳምንት። ረዴት ኃይሌ ነበርኩ። ታሪኩን እንዴት አገኛችሁት? አስተያየት ካላችሁ ኮመንት ሴክሽን ላይ አስቀምጡልን።